tine, le spun Dumnezeu, dar unde vii la altă altă tână, băia, dar unde vii la altă tână, de oameni mare, domnule. Îndă gâlă să-l să-i mân, îndă zăr când îl găț în mică fa, o să ne bată. Mă duc eu să-mi de plin, zămărea să mă dă nifăt de lucru. Cute. Are să ne ajută. Întâi poate să le dăm, întâi n-ai să le dăm, avem zgării să le dăm ciun, gumruc să le dăm, gurea o mână la fel, tocura am lăsat să le dăm, nu pa va da le. Să vădă să o mihet să o ori, lăcână. Gurea o sucă de pe tămâni bâs le dăm. Că de-o fiți găvea ale ciun, asta te rândea să vă. De fătă să le dăm tafană, sunt sau bânna, e la gurdu. Zaa pe tămâni bâs, sunt sau bita, o băgă să-mi bă cam eu, la mă dă o fiu, ይመስለኛል ይሄ የመጀመሪያው ጄኖሳይድ ሆሎካስት አዋጅ ሳይደረግ በሁለት ዓለም ጦርነት ላይ አይሁዳውያን ላይ ደረሰው እናውቃለን። ከአዋጅ በኋላ በጣም በመድር ላይ ያሉ እስራኤላውያን ሁሉ እንዲጠፉ አማ ከሳወጀበት በኋላ እንኳን ይህንን ሀሳቡን አልቀየረም። የእምነት ጉዳይ ስለሆነ ኮሪደሩ ጋር ቁጭ ብሎ አማ ሲመጣ ሲያልፍ እንደውም ያለመናወጥ ተቀምጦ ታየ ነው የሚለው መጣው። አሁንም አይሰግድም። ዛት ኢሪት ይፈድ። ነገር ግን ፋይል የተባለ ዘር መጥረፊያው ብዙ የእግዚአብሔር እጅ እንደሆነ አልገባውም። መጨረሻ አስቴር ለምልክት ነው በቤተ መንግስት የነበረ አስቴር ከአዋጁ መገልበጥ በፊት ምንም ስታደርግ አታየው። ኦልሬዲ ትሬቱ ከተነሳ በኋላ ነው የአስቴር አክሽንን የምናየው። ታሪኩን ጠጋ ብለን በምንመለከትበት ጊዜ ስውሯ የእግዚአብሔር እጅ በመጽሐፉ ውስጥ ስሙ እንኳን እግዚአብሔር የሚለው ሳይጠፋ እንደዚሁ መርዶክዮስና ዘርማንዘሩን አተረፈች። ልብ በሉ፣ እንቅልፍ ከንጉሱ ሸሸ ይላል ምዕራፍ 6 ቁጥር 1 ላይ። ከመሸሹ እንቅልፍ ከንጉሱ ከመሸሹ በፊት ማታ ይሄ ንጉስ በልቶ ወይን ጠጅ ጠጥቶ ድብን ብሎ ፍርክስ ብሎ መተኛት የሚገባው ሰውዬ ይሄ እንቅልፍ መንሳት ደግሞ ብዙ ቦታ ነው የምናየው። ነገስታቶችን እግዚአብሔር ማንም አይገባ ተጠርቆ ያለ የሚገባ እግዚአብሔር ብቻ ገብቶ ዲስተርብ ያደርጋቸዋል። ዲስተርብ አድርጎ ደግሞ ወደ መዝገብ ነው የሚልቃል። ወደ አረንተኑ ፈልጎ ምናምን ቀድ መነሳ ይላል። ስሙ ይባረክ፣ አሜን። እግዚአብሔር በጣም በቃ አምላክ ነው። በእውነት እግዚአብሔርን መከተል ይሻለናል። በጣም የተረሳ የመርዶክዮስ ብሔራዊ ውለታ ከንጉስ ግምጃ ቤት ተገኘ። እሱ ለማግኘት ግን እግዚአብሔር ራሱ በንጹህ እጁ በግልጹ ህይወት ጀርባ ያለው ስውሩ እጅ የንጉሱን እንቅልፍ መንሳት ነበረባት። ተራ ምክንያትና የጽድቅ ምክንያት ያን ጊዜ ተመዘነ። ዘውቶች እግዚአብሔር እንደሚያድን እንጂ እንዴት እንደሚያድን አናውቅ። በጭራሽ ነው ማናቀ አናውቅ። በጭራሽ ካሰብንበት ቦታ ላይመጣ ይችላል። በጣም ይችላል።